ለቁጥር የሚታክቱ ገድሎች ለማሰብ የሚከብዱ ዱሩና ገድሎች ስፍር ቁጥር የሌላቸው ቀጥረኛ ሰራዊቶች በከፍተኛ ጽናት እየደመሰሰ የሰማይና የምድር እሳት በመሻገርም የጥላት አከርካሪ በመስበር 4 ኪሎ ደጃፍ ደርሶ ነበር ጀግናው የትግራይ ሰራዊት ጠላቱንም መደበቂያና መወሸቂያ ሳጥቶ ከርሟል በአንጻሩ የውጭ ሀገራት ድጋፍ ተማምኖና ለነኛ አጎብድዶ የፋሽስቱ መንጋ በንጹሃን ህዝብ ላይ ያየረና የድሮን ድብደባ በመፈጸም መቃብሩን እየቆፈረ ነው ለፋሽስቱ መዳን እየተረባረቡ ያሉ ሀገራትም በተለይም ቻይና ሩሲያና ቱርክ በየመንና ሶሪያ በኢራቅና ሊቢያ ተመሳሳይ አቋም ይዘው ነበር ምናልባት የጊዜ የሁኔታና የመጠን ልዩነት ይኖር እንደሆነ እንጂ ዳሩ ግን የበለጠ እልቂት አሊያም የህዝብ ፍጅትን እንጂ ምን ፈየዱ ያህያ ባል ከጅብ አያስጥልም አይደል አባባሉ ዘመኑ የሚሻው ግብረ መልስ በመስጠት ባመቾ ጊዜና ቦታ ጠላቱን መደምሰስ የለመደበት ጀግናው የትግራይ ሰራዊት ግን የትግራይ ህዝብን ህልውናና ደህንነት ለማረጋገጥ አለምን ባስገረመ ፍጥነት ደርሶበት ከነበረው ሰሜን ሸዋ በፍቃዱ በመልቀቅ ወደ ትግራይ አዋሳኝ ተመልሷል ይሁንና አጋጣሚውን እንደ እድል በመጠቀም ህዝብን ማወናበር ሲል በተቋጥረናል ጋጋታ የፋሽስቱ ቡድን ለሳምንት ወራግኝቷል የፋሽስቱ ቀጥረኛ ሰራዊት ኢታማጆርሹም የደርግ ሙርከኛው ብርሃኑ ጁላ ግን ዛሬም ድረስ መልስ ያጣበትን እንቆቅልሽ ይጠይቃል ከነሙሉ አቅማቸው ከወጡ ለምን ወጡ የውሸት ክምር ሲያሽጎደጉድ የከረመው የፋሽስቱ ቡድን እንቆቅልሽ በሳተላይትና ሌሎች የቴክኖሎጂ ውጤቶች ከሩቅ የሚከታተለው ዓለም ግን መልስ እየሰጠ ነው ከአልጀዚራ እስከ ሲኤንኤንና ፍራንስ 24 የሚገኙባቸው የዓለም ዕውቅ መገናኛ ብዙሃን የትግራይ ሰራዊት ከነሙሉ አቅሙ የአፋርና የአማራ አካባቢዎችን ለቆ የወጣው በራሱ ውሳኔ ስለመሆኑ እያስተጋቡ ናቸው Tigray rebels say they are retreating from Amhara and Afar regions in the north. The TPLF spokesman tweeted that the pullout would take away whatever excuse the international community has to explain dragging its feet when it comes to putting pressure on Abiy Ahmed and his regional partners. The US reacting positively to the latest moves. የአሜሪካ መንግስትም የትግራይ መንግስትና የትግራይ ሰራዊት ውሳኔን በአውንታ ተቀብሎ በውጭ ጉዳይ መስሪያ ቤት ቃል አቀባይ ኒድ ፕራይስ አማካኝነት ለሰላምና ለዲፕሎማሲ በር ከፋች በማለት አድንቀዋል የትግራይ ኃይሎች ወደ ድንበራቸው ለመመለስ የሚያደርጉት እንቅስቃሴ በአውንታ የምንቀበለው እርምጃ ነው to broader diplomacy. የትግራይ ሰራዊት ከአፋርና አማራ አካባቢ በመውጣት ወደ ድንበሩ መመለሱ ለዲፕሎማሲ ስራ በር ከፋች ነው። በተለይም ዶክተር ደብረጽዮን ገብረ ሚካኤል የጻፉት ደብዳቤ በመቀባበል የፋሽስቱ የውሸት ክምር ለአደባባይ ያወሉት እነኛ ዕውቅ መገናኛ ብዙሃን በሌላ በኩል የትግራይ ሰራዊት ብሎም የትግራይ ህዝብ ለሰላም እየከፈለ ያለው ዋጋ ዕውቅና ሰጥቷል። ከወራት በፊት ጋንታይ ሞላን በሚል ቅጥፈቱ ውግዘትና ዋሾነት የተከናነበው ብርሃኑ ጁላ በሰራዊቱ ፊት ቆሞ ስለደመሰሰው ኃይል በትዕቢት ይገልጻል። ከ22000 በላይ ኃይል ያሰለፈ ነው የነበረው። መጀመሪያ የዚህ አርሚ አከርካሪ ነው የመታ ነው። አከርካሪው ተመቶ በሚያሳዝን ሁኔታ ፍርክስክሱ ወጣ። ይሁንና የጀግናው የትግራይ ሰራዊት አባላትና አመራሮች ይቅርና ሊደመስስ ወደ ኋላ ሲመለሱ በመንገዳቸው የቆመ ሰራዊት ሳይኖር ከጥላት የነጠቁትና የማረኩት የጦር መሳሪያ አንግበው ወደ አሻቸው ቦታ መመለሳቸውን አረጋግጧል። ሀደ ወታደር ተኩሱ ለሰራዊት ወደዚህ ስንመለስ አንድም የፋሽስቱ ወታደር ወደ ትግራይ ሰራዊት አልተኮሰም። ዞረን ከኋላ ስንመለከት እንኳን አንድ ወታደር አላየንም። እና ከደብረሲና እስከዚ እኛ ከደብረሲና እስከዚ ስንደርስ ትጥቃችንና ሰራዊታችን ከነርሱ የነጠቅናቸውና የማረክናቸው ትጥቆችም እንዲሁ ይዘን ታንክና መድፋችን ታጥቀን ስንመጣ በመንገድ ማንህ የሚል እንኳን አልነበረም። ኡነታው ይሁን ሳለም የስድስት ሀገራት ወታደራዊ ቴክኖሎጂና የጦር መሳሪያ ድጋፍ ተጨምሮበት የተስፋፊው የአማራ ኃይልና የተዋጾ ሰራዊት ብሎም የፋሽስቱ ቡድን የሚመካበት ቀጥረኛ ሰራዊት ተሰባስበው ግስጋሴውን መግታት ያልቻሉት ጀግናው የትግራይ ሰራዊት የፋሽስቱ ቡድን አመራሮችም ሳይቀር እስኪገርማቸው ለምን እንደተሸነፉ ጥያቄ ማጫር ጀምረዋል። ለምን ጥያቄ አለኝ? ለምን ተሸነፈ? ለምን ጥያቄ አለኝ? ለምን ተሸነፈ?
زاري بتجنوا قط أمي بتبيه تطرو برهانو جلاس تشن فنال بنن أندن النجار نوندي يمي فلقو بلو على لك أكسموي شين فاتم لا النجار يجلا تشن فنال بنن النجار نو مي فلقو يهون النام بتدقاقامي يتقاي سرايت براسو فكادي لك أكاتشو أكبابيوش بچ فرانا شلالا بفكرانا هو يتاقبتو تقوات أرن يميل سبر ماس دمت إلى مربت يفاشيستو بودن عونم هزبونا ونابدو لداقم جونوسايد يلبلب يتسماونو جغناو يتقاي سرايت يكرنا يتقور مسارا يمياس قبابت يميتاق قللتن هزب لمادان ينبسادن إرداتا انداي قبابت يكالك كلون فاشيستو يا أبي يبودن بو تهدراي بالحاتنا بلتاتو يشمتون تتك نتكو تتكو قل ياشاون لمادرق يمياس جل أقم سلما قابتون عالم يوكو صحي يموكو ونتانو اندا أدل بيوتي ترافو مركونيوش يارغا قطوتنو سرانيس كفلات أورم بتامتا إهين بامسارتو كاسرا منامين كفلات أور بلاي أسرهولت منامين كفلات أورم ሁሉ በየቅጣጫ ይፈርሳል በቃ የነንተ ጠንካራ ጎናችሁ ምሽክ ታጠነክራላችሁ ዳጋታ ነው እንጂ በቃ አጋታ ለታታታ እናት ሰላውቱ ማት ስለነበ ዝም ብሎ ምንም ነው የተሰበሰበ ወጋጋታ ነው በሁሉም በኩል ግራ የተጋባ ነው ገብቷል አይደል እዛ በኩልም እንዳትሸሽ በቀልብስ ነው ላልቀ ስትያስተረሸናል ፎረስት ላይ ተፈታቱን ድጋሚ ተሰባስበን አሁን በዚህ በኩል ይዘውን ይመጡት ሄደዋል በየሀገራቸው ምንም አይነት ወጌ የለም ያሙኒ ጀግናው የትግራይ ሰራዊት ዘመኑ የሚመጥን የትግራይ ህዝብ ህልውናና ደህንነት የሚያረጋግጥ ውሳኔና አቋም ይዞ የሚያደርገውን የቦታ ማሻሻያ ለሰላምና ለዲፕሎማሲ ሰጠው ቦታ አመላካች ስለመሆኑ በርካቶች ይስማማሉ። ለፋሽስቱ ቡድን የቀንቀጀ ሲባል ስለሚረክፈው የኢትዮጵያ ወጣት በክምር ውሸት በየተራራና ገደሉ ስለተበተነው ምስኪን የደሃ ልጅ ከንፈር ከመምጠጥ አልፎ የኢትዮጵያ ህዝብ በአንድ ላይ ድምጽ የሚያሰማበት ጊዜ አሁንና አሁን መሆኑ በርካቶች ይጠቁማሉ።